ቤቲንግ ወይም የስፖርታዊ ውድድር ጨዋታ ወጣቶችን ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ያጋለጠ በመሆኑ መላሊ በጅለት እንደሚገባ ተጠቁመዋል። የሴቶች ህፃናትና ወጣቶች ሚኒስቴር ከኢትዮጵያ ወጣቶች ፌዴሬሽን ጋር በመሆን በስፖርታዊ ውርርድ ላይ መንግስት የህግ ማሻሻያ ሊያደርግ ይገባል በሚል ከተለያዩ ባለድርሻ አካላት ጋር በአዲስ አበባ መክሯል። ምክክሩን የተከታተለችው ኢየሩሳሌም ዳንኤል ተከታዩን ዝርዝር ዘገባ አሰናድታለች። በሀገራችን ኢትዮጵያ ካለፉት 2 አመታት ወዲህ በተለይ በዋና ዋና ከተሞች በአወራራጅ ድርጅቶች የስፖርት ውርርድ ጨዋታ ወይም ቤቲንግ እየተካሄደ ይገኛል። ውርርዱ በተለያዩ ስፖርታዊ ጨዋታዎች በተለይም የእግር ኳስ ጨዋታ ውጤትን አስቀድሞ በመተንበይና የተለያየ መጠን ያለው ገንዘብ በማስያዝ የገንዘብ ሽልማት የሚያስገኝ ጨዋታ ነው። ይህ የውርርድ ጨዋታ ታዲያ በርከት ላሉ የሀገራችን ታዳጊዎች፣ ወጣቶች እንዲሁም ሴቶች ከፍተኛ የማህበራዊና ኢኮኖሚያዊ ቀውስ መንስኤ በመሆን ላይ ነው ይላል የሴቶች ህጻናትና ወጣቶች ሚኒስቴር። በዚህ ዙሪያም ሚኒስቴር መስሪያ ቤቱ ይመለከታቸዋል ያላቸውን አካላት በአንድ አሰባስቦ ያወያየ ሲሆን በጉዳዩ ዙሪያም ጥናታዊ ጽሑፍ ቀርቦ ተመክሮበታል። በጉዳዩ ዙሪያ የተካሄዱ በርካታ ጥናቶች እንደሚያሳዩ በዚህ ተግባር በዋናነት የሚሳተፉት እድሜያቸው ከ15 እስከ 35 ዓመት የሆኑ ታዳጊዎችና ወጣቶች መሆናቸውና ባለው የቁማር ይዘት የተነሳ በአይምሮ ላይ ከሚያሳድሩ የጤና እክል ባሻገር በስነ ልቦና ረገድ ስንፍናን፣ ጭንቀትን፣ ብስጭትን፣ እንቅልፍ ማጣትን፣ የራስን ማጥፋትን የመሳሰሉ ችግሮች የሚያስከትልና ለሱሰኝነት መበራከትም ምክንያት እየሆነ ይገኛል። በመድረኩ ላይ በርከት ያሉ ጉዳዩ መለከተናል ያሉ ባለድርሻ አካላት ተገኝተው ስፖርታዊ ውርርድ በማህበረሰቡ ላይ በማስከተል ላይ ነው ያሉትን አሉታዊ ተጽዕኖ አንጸባርቀዋል። በተለይ ደግሞ በመድረኩ ላይ ሲሳተፍ ያገኘነ ወጣት ማስተዋል በየነ ከራሱ ለምድ በመነሳት የጉዳዩን አሳሳቢነት እንዲገልጹታል። ሁላችንም በተለያየ ሱስ ውስጥ አሳልፈናል። ስለዚህ ይሄ ነገር ማቀውና ያለፍኩበት ነው። ባህሪ አድርጎ ለረጅም ጊዜ ህይወቴን ያበላሸ ጉዳይ ነው። ስለዚህ ይሄን ነገር በጣም የምቃወመው ተገቢ ያልሆነና የትውልድን ህይወት የሚያበላሽ ነው። መንግስት ጠበቅ ያለ ህግ ማውጣት አለበት በዚህ ዙሪያ። እኚህ አይምሯቸው ያልዳበረ ብዙ ወጣት ያለባት ሀገር ስለሆነ ውሳኔ ለመስጠት ተገቢ ስላሉ አቅም ያለው አይምሮ ስለሌለ መንግስት የጠበቀ ህግ መስራት አለበት ብዬም እናምናለሁ። የብሔራዊ ሎተሪ አስተዳደርን እንደገና ለማቋቋም በወጣው የሚኒስትሮች ምክር ቤት ደንብ ቁጥር 160 ህዝባ 2001 ላይ የስፖርት ውርርድ ሎተሪ በሚል ስፖርታዊ ውርርድ ከሎተሪ አይነቶች አንዱ መሆኑን በአንቀጽ 2 ንዑስ አንቀጽ 4 ላይ ሰፍሮ ይገኛል። በዚህ ደንብ ላይ እንደተገለጸው የስፖርታዊ ውርርድ ሎተሪ ስራ በማንኛውም ሰው በህጋዊ መንገድ ሊካሄድ ይችላል በሚል ከተቀመጡ የሎተሪ አይነቶች አንዱ መሆኑ ቢገለጽም ስራው ግን በህጉ መሰረት እየተሰራ እንዳልሆነ ነው በዚህ መድረክ ላይ የሰማነው። መነሻ አዋጁ የተቋቋመበት እና አሁን ግን በተግባር እያየነው ያለ ነገሮች ሁለቱ እየተቃረኑ ነው ያሉት። አዋጁ ለፐብሊክ ኢንተረስት ነው የሚለው። ስለዚህ ነገር ግን በተግባር ያየነው ደግሞ የህዝብን ጥቅም የሚጎዱ ተግባሮች፣ ብዙ የማህበራዊ ቀውስ የሚፈጥሩ ነገሮች እየተከናወኑ ነው ያሉት። የሴቶች ህጻናትና ወጣቶች ሚኒስትርና የኢትዮጵያ ወጣቶች ፌዴሬሽን በጋራ ባስተላለፉት መልእክት ይህን በዜጎች ላይ አሉታዊ ተጽዕኖ እያሳደረ ይገኛል ያሉትን የስፖርታዊ ውርርድ ጨዋታ መንግስት ህጉን እንዲያሻሽል አሊያም ሙሉ በሙሉ እንዲያስቆም በትኩረት እንሰራለን ብለዋል። ዋነኛው አቋማችን ህብረተሰቡ ወደዚህ አይነት ሁኔታ ውስጥ እንዳይገባ ሰፊ ንቅናቄ ፕሮግራሞች ይኖሩናል፣ የግንዛቤ ፕሮግራሞች ይኖሩናል። የሚመለከተው አካል ደግሞ በዚህ ጉዳይ ላይ ግልጽ የሆነ ውይይት የሚያደርግባቸው ሁኔታዎች እንዲፈጥሩ ነው። ሁለተኛው ከህዝብ ተወካዮች ጉዳይ ጋር ተያይዞ የማህበራዊ ቋሚ ኮሚቴ ከሰብሳቢዋ ጀምሮ በዚህ ጉዳዩ ላይ ሰፊ ሰምታችሁም ከሆነ ሰፊ ውይይቶችና ሰፊ ማብራሪያዎች እንዲሁም በዚህ አሳሳቢነቱ ላይ ራሱን የቻለ ውይይት የተደረገባቸው ሁኔታዎች አሉ ከዚህ በፊት። ስለዚህ እሱ አካባቢ ላይ ያለው ነገር በስም ርዕስ ቁማር እስከሆነ ድረስ በሀገራችን ደረጃ ላይ ለወጣቱም ሳይሆን ለማህበረሰብ ደረጃ እዚህ ደረጃ ላይ ሊጠቅም የሚችልባቸው ሁኔታዎች ስለሌለ እንዲቆም ነው። ይህ በእንዲህ እንዳለ ግን ይህንን የስፖርታዊ ውርርድ ጨዋታ የማስተዳደር ስልጣን የተሰጠው የብሔራዊ ሎተሪ አስተዳደር በመድረኩ ላይ እንዳመለከተው የአስተዳደሩ ተግባር ፈቃድ መስጠት መሆኑና እነዚህን ተቋማት እንዴት መቆጣጠር ይቻላል የሚለውን የተመለከተ ጥናት ማካሄዱን ጠቅሷል። በጥናቱ መሰረትም በዚህ ውርርድ ሊዝናኑ የሚገባቸው ዜጎች የእድሜ ገደብ፣ የውርርድ ሰዓትና ሌሎችንም ነጥቦች ለማየት እንደተሞከረና በዚህ መሰረት ጨዋታው በህግና በስርዓት እንዲመራ እንዲሁም ባህል
የኃላፊነት ስሜት የሚካሄድበትን መንገድ መቀየስ እንጂ የውርርር ጨዋታውን ማስቆም ወይም ማገድ መፍትሄ ነው ብሎ እንደማያምንም ነው አስተዳደሩ ያሳወቀው። የአዲስ ነገር ዜና መጽሔታችን ነው። ዝግጅታችን ይቀጥላል። ባየር ንብረት ለውጥ ተጽዕኖ እንዲሁም በህዝብ ቁጥር መጨመር ምክንያት የውሃ አቅርቦት ከጊዜ ወደ ጊዜ ዝቅተኛ የሆነ መምጣቱን የውሃ መስኖና ኤነርጂ ሚኒስቴር አስታወቀ። ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንደተናገሩት ባየር ንብረት ለውጥ ተጽዕኖና የህዝብ ቁጥሩ ላይ የኢንዱስትሪ ፓርኮች መስፋፋት፣ የዩኒቨርሲቲዎች ቁጥር መጨመር ተደምሮበት የውሃ አቅርቦቱ ይበልጥ እንዲያንስ መሆኑን ተናግረዋል። ሚኒስትሩ ይህን የተናገሩት የውሃ ልማት ኮሚሽንና የመስኖ ልማት ኮሚሽን እንዲሁም የተፋሰሶች ልማት ባለስልጣናት በጋራ ባዘጋጁትና የሁለት ቀናት ቆይታ ባለው ሀገር አቀፍ የመጠጥ ውሃ አቅርቦትና የመስኖ ልማት ባለድርሻ አካላት የንቅናቄ የምክክር መድረክ ላይ ነው። ሚኒስትሩ በንግግራቸውም ንጹህ የመጠጥ ውሃ ፕሮጀክቶች በከፍተኛ ወጪ ከተገነቡ በኋላ ከጊዜና ከመጠን አንጻር የታለመላቸውን ዓላማ ሳያሳኩ ከመንገድ በመቅረታቸው በህዝቡ ላይ ከፍተኛ ቅሬታ ማሳደራቸውን ጠቁመዋል። በአየር ንብረት ለውጥም ሆነ በውሃ አመራረት እና አጠቃቀም ችግር ምክንያት የውሃ መገኛዎች ከጊዜ ወደ ጊዜ እየቀነሱ ይገኛሉ። ጥቂት የማይባሉ ጥልቅ ጉድጓዶችን መሰረት ያደረጉ የንጹህ መጠጥ ውሃ ፕሮጀክቶች በከፍተኛ ወጪ ከተገነቡ በኋላ የታለመላቸውን ዓላማ ከጊዜና ከመጠን አንጻር ሳያሳኩ ከመንገድ ቀርተዋል። ህዝቡም ላይ ከፍተኛ ቅሬታ አሳድረዋል። በሌላ በኩል የህዝብ ቁጥር በከፍተኛ ሁኔታ እየጨመረ መሄድ የከፍተኛ ትምህርት ተቋማት፣ የህክምና ማዕከላት እንዲሁም የተለያዩ የንግድና ኢኮኖሚ ማዕከላት፣ ኢንዱስትሪ ፓርኮች ያሉት በብዛት መስፋፋት በተጨማሪ ካለው ፈጣን የሆነ እድገት ጋር ተያይዞ ለመጣው የንጹህ መጠጥ ውሃ ጥያቄ ካለው አቅርቦት ጋር መጣጣም አለመቻሉ። ይህንንም ለመቅረፍ መንግስት የአዲስ አደረጃጀት፣ የአቅም ግንባታ እንዲሁም የበጀት አመዳደብ እንቅስቃሴዎችን እያደረገ እንደሚገኝና ይህም ተጠናክሮ እንዲቀጥል ሚኒስቴር መስሪያ ቤቱ ጥረት እንደሚያደርግ አስታውቀዋል። ይህ ግቡን እንዲመታም ከሀገር ውስጥ ብቻ ሳይሆን ከሀገር ውጭ ካሉ ባለሀብቶች ጋር የፋይናንስ አቅርቦትን በማመቻቸት በኩል ሚኒስቴር መስሪያ ቤቱ ይሰራል ነው ያሉት። በአርብ ዕለት ምሽቱ የአዲስ ነገር ዘገባችን ቀንጭበን እንደነገርናችሁ የአዲስ አበባ ምክር ቤት ለሶስት ቀናት በሚያካሄደው መደበኛ ጉባኤው የመጀመሪያ ቀን የተማሪዎች ምገባ ኤጀንሲን የሚያቋቁመውን አዋጅ አጽድቆ 19 የሚሆኑ የካቢኔ አባላትን ሹመትም ይሁን ብሏል። በከተማዋ ምክትል ከንቲባ ታከለው ማቅራቢነት የተሾሙት 19 የካቢኔ አባላት እንደ መሬት አስተዳደር፣ የፋይናንስ እንዲሁም የባህልና ቱሪዝምን ጨምሮ ሌሎችንም ቢሮዎች የሚመሩ ኃላፊዎች የሚገኙበት መሆኑም ታውቋል። ምክር ቤቱ በዚሁ ጊዜ ካነሳቸው የስራ ኃላፊ ጋር ተያይዞ አባላቱ የተነሱት የስራ ኃላፊ በተለይ የህወሓት ማዕከላዊ ኮሚቴ አባልና በምክትል ከንቲባ ማዕረግ የትራንስፖርት ቢሮ ኃላፊ የነበሩት ኢንጂነር ሰለሞን ኪዳኔ ለምን ተነሱ የሚል ጥያቄን በማንሳት ክርክር አድርጓል። በተጨማሪም የቤቶች ልማት ቢሮ ኃላፊ የነበሩት ኢንጂነር ሰናይት ዳምጠው ቢሮአቸው በቤቶች ግንባታና ርክክብ ላይ ያልሰራቸው በርካታ ስራዎች እያሉ ለምን ባሉበት ይቀጥላሉ ሲሉ የምክር ቤቱ አባላት ተናግረዋል። በወቅቱ ምክትል ከንቲባውም በጉዳዩ ላይ ሰፋ ያለ ማብራሪያ ሰጥተዋል። ከግለሰብ ጋር መገናኘት የለበትም። ከአንድ ቢሮ ኃላፊ ጋር መገናኘት የለበትም። ስልጣን የህዝብ ነው። ህዝብ ነው የሰጠን። ስለዚህ በተሰጠን ኃላፊነት ህዝብን አገልግለናል ወይ ነው መባል ያለበት እንጂ እንትና ለምን ተነሳ ለምን መጣ መባል የለበትም። መጠየቅ ይቻላል። ፕሪንስፕልም ነው፣ ህግም ነው፣ አሰራርም ነው። ስለ ትራንስፖርት ሌላ መስረጃ ማቅረብ የለብን። የአዲስ አበባ ህዝብ መጠየቅ ነው። ምንም መረጃ አስፈልግም። ምንም ድርድር አስፈልግም። ይሄ ከፖለቲካ ፓርቲ ጋር መገናኘት የለበትም። ይሄ ከብሔር ጋር መገናኘት የለበትም። ይሄኛው የአዲስ አበባ ከተማ ነዋሪ የትራንስፖርት ጥያቄ መጠየቅ ብቻ በቂ ነው። ስንት ሰው ነው ከተማ ላይ 12 ሰዓት ጧት ተሰልፎ 4 ሰዓት 5 ሰዓት ቤቱ ድረስ መስሪያ ቤት የሚገቡ? በጣም ቀላል ነው። አዲስ አበባ ከተማ ብር አጥቶ ነው። አዲስ አበባ ከተማ ማቅረብ ያለበት እንደ ከተማ አስተዳደር ማቅረብ አቅቶት ነው አይደለም። ስለዚህ የግለሰብን ቁመና ህዝብን አገልግሏል አላገለገለም? የኔ ስብዕና የኔ ቁመና የአዲስ አበባ ነዋሪን አገለገልኩ አላገለገልኩ እንጂ የከመርኩት ወረቀት የኔ ኢንጂነር ገደል ይግባ ህዝብ ካላገለገለ ቤቶች ላይ እጣ ወጥቶ ማስተላለፍ ያቃተን በከተማ አስተዳደሩና በጎረቤት ከተሞች እና ወረዳዎች መካከል በነበረው እሰጥ አገባ ነው እንጂ የቢሮ ኃላፊ ችግር አይደለም። የተጀመሩ ፕሮጀክቶች ያላለቁበት ምክንያት የቢሮ ኃላፊ ኦፍኮርስ እዚህ ውስጥ የራሳቸው ሚና ያላቸው፣ ግን እንደተባለው አይደለም። አዳዲስ ፕሮጀክቶች ደግሞ በቅርብ ጊዜ አስጀምረናል።
ስለዚህ እንደው አንዱ ለውጥ እየመጣ ያለው አዳዲስ ሐሳቦች እየመጡ ያሉት ቤቶች ላይ ነው። ከዚህ በፊት መንግስት ስምንቶ ብረት ያንደን ነገር ያቀርብ የሚሰራው እነሱ ሌላ ሙያም ስላላቸው በዚህ ደረጃ ቀይሮ የተሻለ ስራ እየሰሩ እንደሆነ እንዲታወቅ ነው። እንዲህ በጥያቄና መልስ ዘለግ ያለ ጊዜ ተወሰደበት የከተማ አስተዳደሩ የካቢኔ ሹመት በሶስት ተቃውሞና በሰባት ድምጽ ተአቅቦ በአብላጫ ድምጽ የጸደቀ ሲሆን ተሿሚዎቹም በለቱ ቀርበው ቃለ መሐላ ፈጽመዋል። ሌላኛው በለቱ የምክር ቤቱ አጀንዳ የነበረው የተማሪዎች መጋባ ኤጀንሲ ማቋቋሚያ ረቂቅ አዋጅም ከተለያዩ የማሻሻያ ሐሳቦች ጋር የጸደቀ ሲሆን ለዚህ አዋጅ ሁሉም የምክር ቤቱ አባላት ድጋፋቸውን የገለጹና ሐሳቡን ላመነጩት ምክትል ከንቲባ ታከለው ማድናቆትን የቸሩ ሲሆን ረቂቅ አዋጁንም በሙሉ ድምጽ አጽድቀውታል። በሐሳቡ መዘጋጀት ከተሰጠው አድናቆት ባሻገርም ቢሻሻል የተባሉ አስተያየቶችም የተሰጡ ሲሆን ኤጀንሲው በውጭ ኦዲተር በአመት ይመረመራል የሚለው አንቀጽ በአመት ከመሆን ይልቅ እንዳስፈላጊነቱ በማንኛውም ጊዜ ይሁን ተብሎ የአዋጁ አዘጋጆችም ሐሳቡን ተቀብለውታል። የተማሪዎች መጋባ ኤጀንሲ ማቋቋሚያ አዋጅ ከያዛቸው ዋና ዋና ጉዳዮች መሃል ኤጀንሲው የቅድመ መደበኛ የመጀመሪያና እንዳስፈላጊነቱ የሁለተኛ ደረጃ ተማሪዎችን በትምህርት ገበታቸው ላይ እንዲመግባቸውና የትምህርት ቁሳቁስ ድጋፍ እንዲያደርግላቸው ለሴት ተማሪዎች ደግሞ የንጽህና መጠበቂያ ግብዓት እንዲያቀርብ መደንገጉ አንዱ ነው። በተጨማሪም ኤጀንሲው ለሥራው የሚውለውን ገንዘብ ከመንግስትና ከሌላ ከማንኛውም ህጋዊ ምንጭ የሚያገኝ ሲሆን ለተልእኮው ማስፈጸሚያነት የሚሆን ህንጻም ይገነባል፣ የተማሪዎችን መማሪያና የመጸዳጃ ቤትንም ምቹ እንዲሆን ያደርጋል ይላል የጸደቀው አዋጅ። በቁጥር ያልተገደቡ የቦርድ አባላት የሚኖሩት ይኸው ኤጀንሲ በዋና ዳይሬክተር የሚመራ ሲሆን እንዳስፈላጊነቱ ምክትል ዋና ዳይሬክተር እንደሚኖረውም ተደንግጓል። እነዚህንና ሌሎችም ስልጣንና ተግባራት የተሰጡት አዲሱ የተማሪዎች መገበያ ኤጀንሲ የሚመሩት 24 የቦርድ አባላት በዚህ ውቀን የተሾሙለት ሲሆን ከተሾሙት የቦርድ አባላት መካከል የጣቢያችን ኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ የሆኑት አቶ አማን ፍሳሐ ጽዮን አንዱ ናቸው። ከሃይማኖት አባቶች፣ ከበጎ አድራጊዎች፣ ከኪነ ጥበብ ሰዎችና ከመንግስት ኃላፊዎች የተውጣጡ አባላትን ለያዘው ለዚህ ቦርድ የምክር ቤቱ አባላት የድጋፍ ሐሳባቸውን ሰጥተው የተማሪዎች ወላጆች ተወካዮች ቢካተቱበትም የሚል አስተያየትም ቀርቧል። ምክትል ከንቲባ ታከለ ኡማም ይህን አስተያየት ተቀብለው እንደሚተገብሩት ገልጸው ምክር ቤቱ ለኤጀንሲው መቋቋም ላሳየው ድጋፍም አመስግነዋል። የኢቢኤስ አዲስ ነገር የዜና መጽሔታችንን ነው እየተከታተላችሁ ያላችሁት፣ ይቀጥላል። የኢትዮጵያ የተስማሚነት ምዘና ድርጅት የመስኖ ውሃ መሳቢያ ፓምፖችንና ሞተሮችን የጥራት ደረጃ የሚፈትሽበት ማዕከሉ አገልግሎት መስጠት መጀመሩን አስታወቀ። ድርጅቱ ወደ ኢትዮጵያ የገቡትንና አገር ውስጥ ተገጣጥሞ ለገበያ የሚቀርቡትን የመስኖ ፓምፖችንና ሞተሮችን በአስገዳጅነት ለመፈተሽ የሚያስችለውን ማዕከል መገንባቱንና ለጥራት መፈተሻነት የሚውሉትን መሳሪያዎች መግዛቱን ተከትሎ አገልግሎት ለመስጠት ዝግጁ መሆኑን ያስታወቀው የኢትዮጵያ የተስማሚነት ምዘና ድርጅት ከግብርና ሚኒስቴርና ከካናዳና ከኔዘርላንድ መንግስት የአነስተኛ መስኖ ልማት ድጋፍ ፕሮጀክት ግብረሰናይ ድርጅት ጋር በጋራ በመሆን ብሔራዊ የመስኖ ፓምፖችንና ሞተሮችን መፈተሻ ማዕከሉን ያቋቋመው ከ19 ሚሊዮን ብር በላይ ወጪ በማድረግ መሆኑንም ሰምተናል። ከቅርብ ጊዜያት ወዲህ ወደ ሀገራችን በስፋት እየገቡ ያሉት የውሃ መስኖ መሳቢያ ፓምፖችና ሞተሮች የአገልግሎት ዋስትና ጊዜ የሌላቸው መሆኑን ያመለከተው የኢትዮጵያ የተስማሚነት ምዘና ድርጅት ፓምፖቹ የሚጠበቅባቸውን ያህል ጊዜ አገልግሎት ሳይሰጡ ለብልሽት እንደሚዳረጉም ድርጅቱ አስጠንቸዋለሁ ባለው ጥናት አመልክቷል። በአውሮፓውያኑ 2019 ላይ በተደረገ ጥናት በሀገራችን ያሉት አርሶ አደርና ከፊል አርብቶ አደሮች ከሚጠቀሙባቸው 210,000 የመስኖ ውሃ መሳቢያ ፓምፖች መካከል 20% የሚሆኑት መበላሸታቸውን ያመለከተው ጥናቱ ፓምፖቹ የጥራት ማነስ ችግር እንደነበረባቸው ገልጿል። በመሆኑም አርሶና ከፊል አርብቶ አደሩን ካላስፈላጊ ወጪ ለመታደግ የኢትዮጵያ የተስማሚነት ምዘና ድርጅት ወደ አገር ውስጥ የሚገቡትን የመስኖ ውሃ መሳቢያ ፓምፖችና ሞተሮች ውሃ የመሳብ አቅማቸውን፣ የነዳጅ ፍጆታቸውን፣ ያላቸውን ኃይል በተቀመጠው የጥራት መመዘኛ ደረጃ በመፈተሽ ጥራታቸውን አረጋግጦና የጥራት ምልክት ሰጥቶ ለገበያ እንዲቀርቡ እንደሚያደርግ አስታውቋል። ከዚህ ባለፈም በኢትዮጵያ ውስጥ የሚገጣጠሙና የሚሰሩ የውሃ መሳቢያ ፓምፖችና ሞተሮችን የጥራት ደረጃቸውን በመፈተሽ ዕውቅና እንደሚሰጥ ያመለከተው የኢትዮጵያ የተስማሚነት ምዘና ድርጅት ከንግድና ኢንዱስትሪ ሚኒስቴር ጋር በጋራ በመሆን ገበያውን የተቀላቀሉና ወደ ገበያ የሚገቡ የመስኖ ውሃ መሳቢያ ፓምፖችንና ሞተሮችን የጥራት ደረጃ በአስገዳጅነት እፈትሻለሁ ብሏል። ታምራይት ወልዱነች ያጠናቀረችው።